ስሜ የማነ ገብረመድህን ይባላል። የተወለድኩት አድዋ ከተማ አመተ ምህረቱ ይቅርብ። በ13 ዓመቴ ወደ ጣሊያን ሀገር ሄድኩኝ። እዛ ነው የተማርኩት። ኮምፒውተር ሳይንስ ነበር ትምህርቴን የጨረስኩት። ማለት ከአጠቃላይ ከዛ ከተመረቅነው ተማሪዎች ሁለት ልጆች ስራ ማግኘት አልቻልንም ነበር፣ እኔና አንድ ሴኔጋላዊ ማለት ነው። ከዛ በቃ ትንሽ ገባን፣ የዘር እንትን መሆኑን ስለገባን ስራ መፈለጉን ተውኩና በቃ ወደ ሌላ ስራ፣ የጉልበት ስራ ማለት ነው፣ መስራት ጀመርኩኝ። ከዛ እንዳጋጣሚ ሆኖ አንድ ጎረቤት የነበረ ፎቶግራፈር ከሌላ ፎቶግራፈር ሼር ሆኖ ትልቅ ስቱዲዮ ሊከፍቱ ነበር እና ያኔ እኔ ስራ አልነበረኝም። ለምን ዝም ብለህ ቤት ከምትውል እኛን አታግዘንም? የተወሰነ ሳንቲም እንሰጣለን፣ ትራንስፈር እያደረግን ነው እቃችንና አዲስ ስቱዲዮ እያቋቋም ነው እና እዛ ለምን አታግዘንም ምናምን አለኝ። እሺ ብዬ ከነሱ ጋር አዲስ ስቱዲዮ ከዜሮ ማለት ነው የፎቶግራፊ ስቱዲዮ ያደረግ ነው ማለት ነው። የማታ ማር ስለነበር ፎቶግራፊ ትምህርቱም ተጨምሮ የስቱዲዮ ውስጥ ያገኘሁት ኤክስፒሪየንስ ተጨምሮ በቃ አይወዝ በራሴ መስራት እችላለሁ የሚል እንትን አደረብኝ። ከዛ ከስቱዲዮው ለቅቄ በራሴ መስራት ጀመርኩኝ ማለት ነው። እኔ አጠቃላይ ጣሊያን ሀገር የኖርኩት 22 ዓመት እዛ ኖር ያለው። ከ22 ዓመቱ 10 ዓመቱ በፎቶግራፊ ስራ ላይ ነው ያሳለፍኩ። ሞር ያደላሁት ግን ወደ ስቲል ላይፍ ፎቶግራፊ ነው። ምክንያቱ ደግሞ ምንድን ነው? በቃ ላይቱ አንተ ነው የምትሰራ፣ ያለው ላይት አትጠቀምም። ለእኔ ጥሩ ፎቶ የሚባለው ያለውን በዛ ሁኔታ ያለውን ስሜት መግለጽ መቻል። ከስራ ውጪ የሚያዝናናኝ ደስ የሚለኝ ነገር ሙዚቃ ነው። በፊት እጫወት ነበር፣ ቤዝ ጊታር እጫወት ነበር። አሁን ትቼዋለሁ። ሁለተኛ ነገር ማንበብ እወዳለሁ፣ መጽሐፍ አነባለሁ። አሪፍ ሙቪዎች ካሉ ሙቪ ማየት ደስ ይለኛል። ሙቪ ሳየው ግን ታሪኩ ምንም አይደለም ኢንትረስትን ያለኝ፣ በቃ በፎቶግራፍ አይን ነው የማየው። በተለይ አንዳንድ ሙቪዎች ብዙ ነገር ትማርባቸዋል እና ፎቶግራፊ ደግሞ በየቀኑ ነው የምትማረው። አንዴ በቃ አውቄዋለሁ ጨርሻለሁ የምትለው አይነት ሙያ አይደለም። በፎቶግራፊ ሙያዬ ማድረግ አለብኝ ወይ እንዳደረገው የምመኘው ነገር ምንድን ነው? አንድ ከረጅም ጊዜ የማስበው ፕሮጀክት ነበረኝ። በተለያዩ ምክንያቶች አላረኩት፣ አልሰራሁትም፣ አልጨረስኩትም ያም ፕሮጀክት። እሱ ምንድን ነው? ክርስቲያኒቲ ኢትዮጵያ ውስጥ እንዴት እንደመጣ የሚል የሆነ በፎቶግራፍ ዶኩሜንት የማድረግ እቅድ ነበረኝ። በተለያዩ ምክንያቶች አልተሳካም፣ ግን እግዚአብሔር ካለው ከተሳካልኝ አደርገዋለሁ የሚል ተስፋ አለኝ። አሁን ከባለቤቴ ጋር ጣሊያን ሀገር ነው የተገናኘ ነው። በፈረንጅ 1985 ማለት ነው። አንድ ጓደኛዬ ነው ይበልጥ እንድንቀራረብ ያደረገኝ። ሳያት በቃ ወደድኳት ምናምን። ከዛ በኋላ ለምን አታስተዋውቀኝም ምናምን ብዬ እሱ አስተዋወቀን። በቃ ከዛ ቀጠለ ማለት ነው። እስከ ሁለት ልጆች ማፍራት ቀጠለ። ሁለት ልጆች አሉኝ፣ ሁለት ሴት ልጆች ናቸው። አንዷ 19 ዓመቷ ነው፣ አንዷ 15 ዓመቷ ነው። እና ሳያቸው ሜቢ የኔ ኢንፍሉዌንስ ሊሆን ይችላል፣ ፎቶግራፈር ስለሆንኩኝ ምናምን ሊሆን ይችላል። ግን በተለይ ትንሿ ሳያት ኢንትረስቱ አላት ፎቶግራፊ፣ እና ካሜራ አላት የራሷ። ካሜራ ስታነሳ ደግሞ ፎቶዎቹን ሳያቸው የሆነ ነገር አለ። በአርትም ሊሆን ይችላል፣ በፎቶግራፊ ሊሆን ይችላል። ብትቀጥልበት ደስ ይለኛል። ይሄ ደግሞ ጓደኛዬ ነው። ከዚህ ጋር ደግሞ የተዋወቅ ነው በአበሻ 83 ነው የተዋወቅ ነው። ኩሕለን ገሰሰ ነው የሚባለው። የማነ ግልጽ ነው የሚፈልገው ይናገራል። በቃ የሚያስደስተኝ ነው ማለት ነው። በችግርም በደስታም አብረን
በችግሬም ከጎኔ የቆመ ሰው ነው። በሳምንት አንዴ ካልተገናኘን በቃ እሱም ቅር ይለዋል እኔም ቅር ይለኛል። የማነ አክራፊ ነው ወጥ አንድ ጊዜ ምን አደረገ መሰለህ? እዛ እናቱ ወይዘሮ በየነች ነው የምትባለው፣ በየነች ነው የምንለው ሁላችን። እና እንጀራ በልተናል፣ ግን በቃ ደስ እንዲለኝ ምናምን ብላ በድልህ ምናምን ለእኔ ተሰጠ። በድልህ ስጭኝ አልኳት። እሱ ደግሞ በሆነ ጨው ድቁስ ምናምን ሚጥሚጣ አድርጋ ስጭኝ። ከዛ እሺ ብላ ግን ለእኔ ልትሰጥ በማንኪያ ለሱ የምትሰጠው እንጀራ ድልህ ተነካች። እንካ ስትለው እኔ አልበላም አለ። እንደዚህ አውክፎ ለምን ድልህ ተነክተዋል? ትልቅ ሆነ ነው እንግዲህ ሁለት ልጅ ወልደ ነው እንደዚህ የምመክረው። እንዳውም አሁን ለአዳዲስ ፎቶግራፈሮች ዲጂታል የዲጂታል ዘመን ቢሆንም አንዳንድ ጊዜ በአናሎግ ቢያነሱ መክራቸዋሉ። ምክንያቱም አናሎግ ስታነሳ ምን እንደሚወጣ አታውቅም። በቃ አንተ ታነሳለህ፣ ከዛ ዲቨሎፕ አድርገህ ነው የምታየው። እንደአሁኑ አንስተህ ማየት የሚባል ነገር የለም። ስለዚህ በጥንቃቄ ነው የምታነሳው። በጥንቃቄ ስታነሳ ደግሞ ጭንቅላትን ማሰራት ትለምዳለህ፣ ፋስት የሆነ ጭንቅላት ማለት ነው። አሁን ግን ትንሽ ሌዚ ትሆናለህ። ምክንያቱም ታነሳዋለህ፣ ታየዋለህ፣ ካልተመቸህ ትደግመዋለህ፣ እንደገና ታየዋለህ። እንደዛ ነገር የለም።